ለሳቱ የመረጥናቸውን ዜናዎች መረጃዎች እንዲሁ መልእክቶች ወደ እናንተ ማስተላለፋችንን እንቀጥላለን። እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። የኢትዮጵያ ፌደራላዊ ዴሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ዶክተር አብይ አህመድ በገጻቸው ላይ የመጨረሻ የዘመቻ ምዕራፍ ተጀምሯል የሚል ጽሑፍ አውጥተዋል። የተሰጠው የ72 ሰዓት ጊዜ ተጠናቋል። ህግ የማስከበር ዘመቻውን የመጨረሻ ምዕራፍ ላይ ተደርሷል። በተሰጠው የ72 ሰዓት ጊዜ ውስጥ በሺዎች የሚቆጠሩ የትግራይ ልዩ ኃይልና ሚሊሻ አባላት እጃቸውን ለመከላከያ ሰራዊት ሰጥተዋል። ብዙ የትግራይ ወጣቶችም የህዋትን እኩይ ዓላማ ተረድተው እጃቸውን ሰብስበዋል። ይህ በመጨረሻ ሰዓትም ቢሆን የተወሰደው ኃላፊነት የሚሰማው ውሳኔ ህሊና ካለው ፍጡር የሚጠበቅ ውሳኔ ነው። መንግስት 72 ሰዓት ሲሰጥ ዓላማው ሁለት ነበር። በአንድ በኩል ዋና ፍላጎቱ ህግ ማስከበር እንጂ ጦርነት ዓለም ሆኑን መግለጥ ነው። ወንጀለኛው ጁንታ በሰላም እጁን ለመስጠት ከቻለ ዘመቻውን በማጠናቀቅ ህግን በአነስተኛ ዋጋ ለማስከበር ይቻላል ብሎ ያምናል። ለዚህም ሲባል ተደጋጋሚ እድሎችን ሰጥቶ ነበር። ሁለተኛው ደግሞ የህዋት የጥፋት ዓላማ ዘግይቶም ቢሆን የገባው አንድም ሰው ከተገኘ ያንን ሰው ለማትረፍ እንዲቻል ነው። ለህዋት ጁንታ የተከፈተው የመጨረሻ ሰላማዊ በር በጁንታው እብሪት ምክንያት ተዘግቷል። የጥፋታቸውን ዓላማ ተገንዝቦ ለሚመለስ ሰው በተከፈተው በር ግን በሺዎች የሚቆጠሩ የትግራይ ሚሊሻና ልዩ ኃይል አባላት እጃቸውን እየሰጡ ገብተውበታል። የመከላከያ ሰራዊታችን የመጨረሻውንና ሶስተኛውን የዘመቻ ምዕራፍ እንዲፈጽም ትዕዛዝ ተሰጥቷል። በዚህ ዘመቻም ለንጹሃን ሰዎች ከፍተኛ ጥንቃቄ እናደርጋለን። በህዝባችን ላብ ለተሰራችው የመቀሌ ከተማ የከፋ ጉዳት እንዳያገኛት የተቻለውን ሁሉ ያደርጋል። ቅርሶች፣ ቤተ እምነቶች፣ የህዝብ መገልገያዎች፣ የልማት ተቋማትና የህዝብ መኖሪያዎች የጥቃት ኢላማ እንዳይሆኑ ሁሉም አይነት ጥንቃቄ ይደረጋል። የመቀሌና የአካባቢው ህዝባችን ትጥቁን ፈቶ በቤቱ በመቀመጥና ከወታደራዊ ኢላማዎች በመራቅ አስፈላጊውን ጥንቃቄ ሁሉ እንዲያደርግ ጥሪ እናቀርባለን። በጥቂት የህዋት ጁንታ አባላት ምክንያት የሚደርሰውን ጉዳት ለመቀነስ ህዝቡ የጁንታውን አባላት አሳልፎ በመስጠት የበኩሉን አስተዋጽኦ እንዲያደርግ ጥሪ እናደርጋለን። የመከላከያ ሰራዊታችን በሰላማዊ ዜጎች፣ በቅርሶች፣ በቤተ እምነቶች፣ በልማት ተቋማትና በንብረቶች ላይ ጉዳት ሳይደርስ ጁንታውን ለህግ የሚያቀርብበትን ጥንቃቄ የተሞላው የዘመቻ ስልት የነደፈ መሆኑን ልናረጋግጥላችሁ እንወዳለን። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያንና ህዝቦቿን ይባርክ። ህዳር 17 ቀን 2013 ዓመተ ምህረት ዛሬ የኢትዮጵያ ፌደራላዊ ዴሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ይህንን በገጹ ላይ አስፍሯል። ህወሓት በማይካድራ የፈጸመውን እኩይ ተግባር ለመድገም እቅድ አውጥቶ እየተንቀሳቀሰ መሆኑን ፌደራል ፖሊስ አስታወቀ። ለመላው የሀገራችን ህዝቦችና ለዓለም አቀፍ ማህበረሰብ በትግራይ ክልል የጀመርነውን ህግን የማስከበር እርምጃ ሁለተኛ ምዕራፍ ተጠናቆ የመጨረሻውና ሶስተኛው ወሳኝ ምዕራፍ ላይ ደርሰናል። ይህ በዚህ እንዳለ ጽንፈኛው የህወሓት ጁንታ ቡድን መቀሌ ከተማ ውስጥ የሚኖሩ የትግራይ ተወላጆች ያልሆኑትን ሰዎች ማረድ፣ አንገታቸውን በገመድ ማነቅ፣ ንብረታቸውን መዝረፍና ማቃጠል፣ የመከላከያ ሰራዊታችንን የደንብ ልብስ በመልበስ ሰዎች ላይ በድንገት ተኩስ በመክፈት ሰሞኑን በማይካድራ የፈጸመውን ብሔርን መሰረት ያደረገ አስነዋሪ፣ አሳፋሪና አሰቃቂ ጭፍጨፋ ለመድገም እቅድ አውጥቶ ተግባራዊ ለማድረግ እየተንቀሳቀሰ መሆኑና ይህንን እኩይ ተግባር ከፈጸመን በኋላ ድርጊቱ የተፈጸመው በመንግስት ነው ብሎ በሚዲያ ለማሰራጨት የተዘጋጀ መሆኑን ከህብረተሰቡ መረጃ ደርሶናል ይላል የፌደራል ፖሊስ። በመሆኑም ሁሉም ኢትዮጵያዊና ዓለም አቀፍ ማህበረሰብ ይህንን የጥፋት ሴራ ተከትሎ ጁንታው ቡድን ሊያሰራጭ የተዘጋጀውን የሐሰት ፕሮፓጋንዳና ይህንን እኩይ ተግባር አስቀድሞ እንዲረዳና ተቀባይነት ያጣ ዘንድ የበኩላችሁን ጥረት እንድታደርጉ ማሳሰብ እንወዳለን ብሏል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከእንግሊዝ የውጭ ጉዳይ ሚኒስትር ዶሚኒክ ራብ ጋር በለንደን በወቅታዊ ሀገሪቱ ጉዳይና በሁለቱ ሀገሮች መካከል ያለውን የሁለትዮሽ ግንኙነት የበለጠ ለማጠናከር ያለመ ውይይት አካሂደዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ ኢትዮጵያ የጀመረችውን የለውጥ ጉዞ ተስፋ ሰጪ ቢሆንም በወንበዴው የህወሓት ቡድን ሴራ በርካታ ፈተናዎች
እንደገጠሙ ታስተውሰዋል። ይሁን በደው ህዋት ቡድን ከነበረው ገደብ ያጣ የስልጣን ፍላጎትና ከሁሉ በላይ እንደሆነ ዘመን የመሻገር የተንጠራራ ምኞት ሀገሪቱና ቀጠናውን ወደ ትርምስ ለመክተት ብዙ በደል መፈጸሙን አስረድተዋል። መንግስት በትግስትና በማስተዋል ያለፋቸውን ረጅም ጊዜያት በንቀት በመተርጎም ፈጽሞ በሞራልና በህግ የማይታለፍ ጥፋቶችን የወንበዴው ቡድን በድፍረት መፈጸም መቀጠሉን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናግረዋል። አቶ ደመቀ መኮንን መንግስት ህግ የማስከበር እርምጃ ለመውሰድ መገደዱንና በትግራይ ክልል የተጀመረው ኦፕሬሽን በፍጥነትና በጥንቃቄ እየተመራ ወሳኝ ምዕራፍ ላይ መድረሱን አመልክተዋል። የእንግሊዙ የውጭ ጉዳይ ሴክሬታሪ ሚኒስተር ዶሚኒክ በበኩላቸው ኢትዮጵያ የእንግሊዝ ታሪካዊ አጋር በመሆኗ የሀገሪቱን ሰላም የሚፈትኑ የውስጥ ጉዳዮች እንደ ወዳጅ ሀገር እንደሚያሳስባቸው ገልጸዋል። መንግስት በጀመረው ህግ የማስከበር እርምጃ ንጹህና ዜጎች ለችግሩ ተጋላጭ እንዳይሆኑ ተገቢውን ከለላ የሚሰጥበት መንገድ መመቻቸት እንደሚገባው ማመልክተዋል። በዓለም አቀፍ ደረጃ አስቸኳይ የሰብአዊ ድጋፍ ሰጪ አካላት ነጻና አስተማማኝ መንገዶች እንዲያገኙ በመንግስት በኩል የተጀመረው ጥረት የሚያበረታታ መሆኑን በመጠቆም እንቅስቃሴው እንዲጠናከር ጠይቀዋል። በቀጣይ ሀገሪቱ በተለያዩ የትብብር ማዕቀፎች የተጀመሩ ጠንካራ ግንኙነቶችን ትርጉም ባለው ደረጃ ለማስቀጠል የጋራ መግባባት ፈጥረዋል። የኢትዮጵያ ፌደራላዊ ዴሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ዶክተር አብይ አህመድ በገጻቸው ላይ የመጨረሻ የዘመቻ ምዕራፍ ተጀምሯል የሚል ጽሑፍ አውጥተዋል። የተሰጠው የ72 ሰዓት ጊዜ ተጠናቋል። ህግ የማስከበር ዘመቻውን የመጨረሻ ምዕራፍ ላይ ተደርሷል። በተሰጠው የ72 ሰዓት ጊዜ ውስጥ በሺዎች የሚቆጠሩ የትግራይ ልዩ ኃይልና ሚሊሻ አባላት እጃቸውን ለመከላከያ ሰራዊት ሰጥተዋል። ብዙ የትግራይ ወጣቶችም የህዋትን እኩይ ዓላማ ተረድተው እጃቸውን ሰብስበዋል። ይህ በመጨረሻ ሰዓትም ቢሆን የተወሰደው ኃላፊነት የሚሰማው ውሳኔ ህሊና ካለው ፍጡር የሚጠበቅ ውሳኔ ነው። መንግስት 72 ሰዓት ሲሰጥ ዓላማው ሁለት ነበር። በአንድ በኩል ዋና ፍላጎቱ ህግ ማስከበር እንጂ ጦርነት አለመሆኑን መግለጥ ነው። ወንጀለኛው ጁንታ በሰላም እጁን ለመስጠት ከቻለ ዘመቻውን በማጠናቀቅ ህግን በአነስተኛ ዋጋ ለማስከበር ይቻላል ብሎ ያምናል። ለዚህም ሲባል ተደጋጋሚ እድሎችን ሰጥቶ ነበር። ሁለተኛው ደግሞ የህዋት የጥፋት ዓላማ ዘግይቶም ቢሆን የገባው አንድም ሰው ከተገኘ ያንን ሰው ለማትረፍ እንዲቻል ነው። ለህዋት ጁንታ የተከፈተው የመጨረሻ ሰላማዊ በር በጁንታው እብሪት ምክንያት ተዘግቷል። የጥፋታቸውን ዓላማ ተገንዝቦ ለሚመለስ ሰው በተከፈተው በር ግን በሺዎች የሚቆጠሩ የትግራይ ሚኒሺያና ልዩ ኃይል አባላት እጃቸውን እየሰጡ ገብተውበታል። የመከላከያ ሰራዊታችን የመጨረሻውንና ሶስተኛውን የዘመቻ ምዕራፍ እንዲፈጽም ትዕዛዝ ተሰጥቶታል። በዚህ ዘመቻም ለንጹሃን ሰዎች ከፍተኛ ጥንቃቄ እናደርጋለን። በህዝባችን ላብ ለተሰራችው የመቀሌ ከተማ የከፋ ጉዳት እንዳያገኛት የተቻለውን ሁሉ ያደርጋል። ቅርሶች፣ ቤተ እምነቶች፣ የህዝብ መገልገያዎች፣ የልማት ተቋማትና የህዝብ መኖሪያዎች የጥቃት ኢላማ እንዳይሆኑ ሁሉም አይነት ጥንቃቄ ይደረጋል። የመቀሌና የአካባቢው ህዝባችን ትጥቁን ፈቶ በቤቱ በመቀመጥና ከወታደራዊ ኢላማዎች በመራቅ አስፈላጊውን ጥንቃቄ ሁሉ እንዲያደርግ ጥሪ እናቀርባለን። በጥቂት የህዋት ጁንታ አባላት ምክንያት የሚደርሰውን ጉዳት ለመቀነስ ህዝቡ የጁንታውን አባላት አሳልፎ በመስጠት የበኩሉን አስተዋጽኦ እንዲያደርግ ጥሪ እናደርጋለን። የመከላከያ ሰራዊታችን በሰላማዊ ዜጎች፣ በቅርሶች፣ በቤተ እምነቶች፣ በልማት ተቋማትና በንብረቶች ላይ ጉዳት ሳይደርስ ጁንታውን ለህግ የሚያቀርብበትን ጥንቃቄ የተሞላው የዘመቻ ስልት የነደፈ መሆኑን ልናረጋግጥላችሁ እንወዳለን። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያንና ህዝቦቿን ይባርክ። ዳር 17 ቀን 2013 ዓመተ ምህረት ዛሬ የኢትዮጵያ ፌደራላዊ ዴሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ይህንን በገጹ ላይ አስፍሯል። ከመረጃዎቻችን ጋር አብራችሁን ስለቆያችሁ ከልብ እናመሰግናለን። አሁን ካለንበት የሀገራችን መጥፎ ሁኔታ ተላቀን ስለ ሰላም የምንነጋገርበትን ቀን ያምጣልን። ይህን ሚዲያ የምትከታተሉ ሁላችሁም በተለያዩ የዓለም ክፍሎች ያላችሁ ክብር ይስጥልን። በቀጣይ አዳዲስ መረጃዎችን ይዘን ተመልሰን እንመጣለን። እስከዛው መልካሙን ሁሉ ተመኘን።